ይማስ እኮ ግን በጣም ሲምፕል ነው። ኦ ማይ ጋድ ከታት የሚሆነው ቀጥታ ከላማ ጡት ብንጠባ ነበር። ጡት አይደለም ወይም ደግሞ ከኩኪ እሱ ግን ቀጣት አይሆንም። ሽልማት አንተ አዲስ ስቱዲዮ ስንገባ አዲስ መንፈስ ይዛመጣ። ምክንያቱም የኩኪ ፓስቸራይዝ ይመስለኝ። እርጎ ማለት ነው ፓስቸራይዝ? እርጎ ነው ስሙን አነብላችኋለሁ። እባካችሁ ሰብስክራይብ አድርጉኝ። ሃሽታግ የድሃ ልጅ ነኝ። የምር ቅጣቱን የመረጠው ልጅ ነው እና ወይኔ የድሃ ልጅ ይቅርታ። አይ እባካችሁ የእውነት ስሙ ነው እንደዛ የሚለው እና ምንድን ነው አይን አራምነት ቲቪ ላይ ማዋረድ ሰው ምናምን ይመችሻል? አሀ ትቀጥል። ሪከርድ አላደረግም እኮ ታዲያ ትቀጥል። ከእናንተ ነው አልቀሰ ብቃትሽ አይን አራም ጮክ ባለ ተመልካች የቀበጡ ለታ ተመልሰን መተናል። እንደምታው ውጪ ነን። ምን አረጋ ጋይዞች ኖርማል ነው። ተመልካቾቻችን የቀበጡላት ተመልሰን መተናል። እንደምታውት ውጪ ነን። አዎ ዛሬ ውጪ እንገኛለን። ለምን ቢባል አዘጋጆቹ አራዲስ ቃስ ገብተዋልና ስቱዲዮ ጠኔ ይዟቸው ተባረዋል ከስቱዲዮ። ውጪ ላይቲንግ ነው ከዚህ በኋላ ዛሬ ምን ቀርጸው የዛሬው እንደተለመደው ጨዋታዎችና ቅጣቶች ይኖራሉ። የውጪ ስፔሻል ኤዲሽን ነው። ጨዋታዎቹ የመጀመሪያው በተሰጠው ሰዓት ማቀፍ፣ መንገድ ላይ ያገኘነውን ሰው ማቀፍ ነው። እንደዚህ እንኳን እንደዚህ ያልኩ ከመጣውባቸው ግራ እንደገባቸው። እሺ ሁለተኛው ደግሞ በተሰጠው ሰዓት ሃይ ፋይቭ ማለት ነው። ና ነፍሴ። እሺ ሶስተኛው ደግሞ ለማና ለወገን ነው ግን ደራሽ ነው። ለማናሽ ብዙ ብር በሰበሰበ ማለት ነው። ቅጣቱ ግን ዛሬ ቅጣት በተመልካች ምርጫ ነው። እናንተ ቮት የምታረጉት። ስለዚህ እናንተ ምርጫው ንግባ አይደለም እንጂ ወደዛ ቲ ወደ ውጭ ቲ ወደ ካሜራ አይደል እንዴ ተባልሽው? ነይ በእናሽ እፈሽ አንዳት ፊትሽ እንዳይዞር ተብያለሁ ከካሜራ። ና ና ለጨዋታሽ ንግባ። እንወዳቸዋለን። የመጨረሻው ኤፒሶዳችን ነው የውጪ። ስለዚህ ሰፖርታችሁን አሳዩን። ላይክ ሰብስክራይብ ሼር አድርጉ። እሱ መጨረሻ ላይ ቆም። እንወዳቸዋለን። ሰላም ነው አባ? ሰላም። የታክሲ ወርዶ አረብ ይባስ ልጅ ሰላም ፒስ ነው። እዚህ ጋር እኮ የታክሲ ጎድሎኝ ትተባበሪኛለሽ? የታክሲ ጓደኞች እነ መሀመድ እየጠበቁኝ የታክሲ አጣውና ኤቲኤም ደግሞ ሳልይዝ ወጣው። በቃ ችግር የለውም ሌላ ጊዜ እስኪ እዚሁ አካባቢ እኔም ብየዋለሁ። በቃ እኔም ጃፓን ስለሆንኩኝ የታክሲ እንጂ አልንቀሳቀስም። በቃ ችግር የለውም። ቴንክ ሰላም ነው አባ። የታክሲ ጎድሎ ነው ወደ አያት ልሄድ ፈልጌ። 5 ብር 2 ብር ሰላም ናችሁ? አያት መሄድ ፈልጌ የታክሲ ጎድሎ ነው። ብር አጥቼ ሳይሆን የታክሲ ስለጎደለ ነው። የታክሲ 5ም 10ም የታክሲ ስለጎደለ ነው። አመሰግናለሁ። አያት ሚል ፈልግ የታክሲ ጎር የታክሲ ስለጎደለ ነው ያለሽ። ቴንክ ዩ በጣም
አይ ሰላም ናችሁ? አያት ምን ፈልግ የታክሲ ጎሎ? ብራጥቻ አይደለም? አይ የታክሲ ጎሎ። አባ ሰላም ወደ አያት ምን ፈልግ የታክሲ ጎሎ ነው ተባበሪ። ብራጥቻ አይደለም? 5 ብር 10 ብር? አ 5 ማ 10 ያለሽ? አ አጥቼ ሲሆን ነው በአጋጣሚ ምናምን አይደለም። አረ ነው እንስ ሲለ በጣም አመሰግኖሽ ቴንክ አባት። ወላይ አይ አይ ጆንጓ ቻላ ገወች ያላ ከርታ ሰላማችሁ ወደ አያት ምን ፈልጌ የታክሲ ጎሎ እዚህ ሰው አብሮኝ ነበር የታክሲ ጎሎ ያለሽ ነው 5 ብር 10 ብር ወደ አይት ለመሄድ ምን ማጥቼ ማለት ነው ያስቸግራል። አይ ወንድም አለኝ እኮ በእናትሽ። እኔም እህት አለኝ በጣም አመሰግናለሁ። አሰብኩኝ ደግ ደላ ሰው ደግሞ ይሞላል እንችግር አይ ማለት አይደለም እውነት በአጋጣሚ ነው የቴም ምናምንም ስላልያዝኩ ምን አድርገህ ቴንኪው በጣም እሺ እሺ እቺ 10 ብር ሰጠው ብለሽ ቆጥበ ታይ ታይ ሰላም እንዴት ናችሁ? የታክሲ ጎሎብኝ ነው። አዎ ትሰጡኛላችሁ? ዝርዝር ምናምን ልጅ ስንት ፈልግ? የፈለከውን ከአንድ ብር ጀምሮ ከአንድ ብር ኦይ ለዘርዘርና ለጥረ ያመረ ይሄኝ የታክሲ ጎሎቢ የታክሲ ትሰጡኛላችሁ? ምን የታክሲ ጎሎ? አንድ ብር ያላችሁን አንድ ብር ብቻ እንጂ አመሰግናለሁ። ቲንክ በጣም በቃኝ። ቲንክ ዩ በጣም አመሰግናለሁ። እሺ ኦኖ ቲንክ ዩ አመሰግናለሁ።
ሰላም ይቅርታ የታክሲ ጎሎብኝ ነበር የታክሲ ጎሎብኝ ነበር ትሰጪኛለሽ ምንና አይ የሰው እንቢ ያለ ስለሆነ የት ለመሄድ ሳሪስ ውይ አመሰግናለሁ በጣም እግዚአብሔር ይስጥልኝ እያላበኝ ነው ሁላ ሰላም የታክሲ ጎሎብኝ ነበር ትሰጡኛላችሁ የታክሲ ኡይ አመሰግናለሁ ያለሽን አንድ ብር ለብር ቴንክ ዩ በጣም እግዚአብሔር ይስጥ ሰላም የታክሲ ጎሎብኝ ነበር ያላችሁ ጎሎል ነበር ልንል ችግር የለም ያለን ስንት ነው የሚያስፈልግሽ የነ ምትይዙ ሳሪስ ማረም እናንተ አላችሁ የለም ችግር የለም አመሰግናለሁ በጣም ወይኔ ላዊ የታክሲ ጎሎብኝ ነው የታክሲ ጎሎብኝ ግን ሁሉ ሶስት ተጨጭሻለሁ እጄ ላይ ስለነበረ ነው ወለቀው አውራ ሰባስ ነው አመሰግናለሁ የታክሲ ትሞይልኛለሽ ኦ ቴንክ ዩ ሃይ ፋይ ፋይ ሃይ ፋይ ቴንክ ዩ እግዚአብሔር ይስጥልኝ ቆንጆ እሺ እሺ የት ልጀምር ሃይ ፋይቭ ትሉኛላችሁ ሄይ ሃይ ፋይቭ
እንደዚህ ቢይ ሃይ ፋይቭ በሉኝ ትችላለህ ሃይ ፋይቭ ሃይ ፋይቭ ታላንት ቴንክ ዩ ነቆንጆ ሃይ ፋይቭ እኔ ሰው አይኝማ ሃይ ፋይቭ አሁን ደግሞ ሃይ ፋይቭ ወይስ ድጋሚ አስር ብር ሃይ ፋይቭ ሃይ ፋይቭ ሃይ ፋይቭ በሉኝ ሃይ ፋይቭ አረ በቃኝ ሁለት ደቂቃ በቃ ሃይ ፋይቭ ይቅርብ አይቼዋለሁ እባክሽ ተባልኩኝ ሁለት ደቂቃ እኮ ሆኗል ምንድን ነው የሚባለው ቴክ ፋይቭ ቴክ ፋይቭ ዘላም ንካኝ እንደዚህ ሰላም ሃይ ፋይቭ በይ ቴንክ ዩ ኧረ በቃኝ Oh my god. High five at me? Does he at me? Oh